Funkim Tio. Funkim Tio. ወደ ቻናላችን ሲመጡ ቪዲዮዎቻችንን ላይክ ማድረግና ቻናላችንን Subscribe ማድረግ እንዳይዘነጉ። Funkim Tio. ፍኖተ ፍኖተ ኢስላም ኢስላም በዚህ ፕሮግራም የኢስላም ታሪክና ስልጣኔን እናስቃኛለን። ፍኖተ ፍኖተ ኢስላም ኢስላም السلام عليكم ورحمة الله تعالى وبركاته ودنا يتكبراتو يفنكين ريديو عدمات وچاچين بفنوة اسلام پروغراماتين اهونم بدقامي تغانين تنال بزاريو يفنوة اسلام پروغراماتين بسغاتنا بترتاري يميتايو زيگوچ بميل رئيس يما قرب اللاچو اتريارة پروغرام اللي ملکام قويتا كا پروغرامو غر በስጋትና በጥርጣሬ የሚታዩ ዜጎች በኢትዮጵያ ታሪክ ሙስሊሞችን በስጋትና በጥርጣሬ የማያዩት ሁለት ከጥንት ጀምሮ የነበረ ጉዳይ ነው። የዘመናዊቷ ኢትዮጵያ ጥንስስ ከተጣለበት ከ19ኛው መቶ ክፍለ ዘመን ጀምሮ ደግሞ ስጋቱ አንዳንዴ በይፋ ሌላ ጊዜ ደግሞ በስውር ተስተውሏል። ይህ ሊሆን የቻለበት ምክንያት የተያዩ የሀገሪቷን ዜጎች ሁሉ በኩል የሚወክል መንግስት ለመቋቋም ካለመፈለግ የመነጨ ይመስላል። በተግባር ኢትዮጵያውያን በአንድነት በሄርና ቋንቋ የበላይነት ላይ ሌሎች ደግሞ በሁለተኛ ደረጃ የመመልከት ባስ ሲልም እንደዚህጋ ባለ መመልከት መሰረት ላይ ሀገሪቱን ለማነጽ ብዙ ተለፍቷል። ይህ ሲሆን በገዢው መደብ የተገፉና ቦታ ያልተሰጣቸው ዜጎች ሁሉ በመልካም ፍቃድና በሙሉ ልብ የሥርዓቱ አፍቃሪና አቀንቃኝ እንደማይሆኑ እሙን ነው። ለእነርሱ ቦታ እንዳይኖራት ተደርጋ የተቀረጸች ሀገርን ወደው እንዲቀበሉ መጠበቁ የዋህነት ነው። በሶስቱ አጽዎች ዘመን የሥርዓቱ ሪዮታ ዓለም ማዕከል የኦርቶዶክስ ክርስትና እምነት ብቻ ነበር። ይህ በመሆኑ የሥርዓቱ አጠቃላይ ማንነት ከክርስትና አንጻር የተቃኘ ነበር። በመሆኑም ሥርዓቱ ዜጎችን የሚመለከተው ከሚከተሉት እምነት አንጻር በመከፋፈል ነበር። ሥርዓቱ የሚራመደውና የቆመለትን እምነት የማይወክሉ ዜጎችን ለአብነትም ያህል ሙስሊሞችን ለራሱ ለሀገሪቷ ስጋትና አደጋ አድርጎ ፈርጃቸዋል። በመሆኑም እነርሱን ለብቻ የሚመለከትበት ፖሊሲ ነበረው። ለአብነትም ተራማጅና ዘመናዊቷ ኢትዮጵያ ጥንስስ እንደጀመሩ የሚነገርላቸው አጼ ቴዎድሮስ እንኳን በሙስሊሞች ላይ የተለየ ፖሊሲን ከመከተል አልተወገዱ። በግዛታቸው ባርነትን በህገወጥነት ቢያውጅም ሙስሊሞችን ግን ከሌሎች ለይተው ባሪያ እንዲያደርጓቸው ለሰራዊቶቻቸው ሲፈቅዱ እናገኛቸዋለን። አጼ ቴዎድሮስ የወሎን አምዴ በሽርን በቁጥጥር ስር ለማዋል ወደ ጊንባ ባቀኑበት ጊዜ ለሰራዊታቸው እንዲህ በማለት መመሪያ እንደሰጡ አቶ ገሪማ ታፈረ የአጼ ቴዎድሮስን ታሪክ በጻፉበት መጽሐፋቸው ጠቅሰዋል። ሀገሩን ውረሩት፣ በመርኮ የተያዘውን ህዝብ ክርስቲያን ክርስቲያኑን እየለቀክ እስላም እስላሙን ባሪያ አድርገህ ግዘው ብለው ለሰራዊታቸው ፈቀዱለት። ኋላ ላይ በስፋት እንደምን መለከተው አጼ ዮሐንስ፣ አጼ ምኒልክና አጼ ኃይለ ሥላሴ በሃይማኖታቸው ምክንያት ብቻ ሙስሊሞችን የሀገር ስጋትና አደጋ አድርገው ፈርጀዋል። በመሆኑም እጅግ ሰጣጭ በደልና ጭቆናን አድርሰውባቸዋል። ሙስሊሞች ያልተወከሉበትን መንግስት ከመቋቋም አንስቶ ሥርዓታቸው የተዘጉበት አካሄድ ሙስሊሞችን የሥርዓቱ ታማኝነት እንዳይሆኑ ገፍቷቸዋል። ታሪክን ስንመለከት አብዛኛው ሙስሊሞች
መሪር ጭቆናና ሰቆቃ ውስጥ ነበሩ። ይህንን ስንል ጭቆናው ለመቀልበስ ከውጪ ኃይሎች ድጋፍ ለማግኘት በሀገራቸው በነበሩት ቀኝ ስርዓቶች ላይ የተነሱ ሙስሊሞች አልነበሩም ማለት አይደለም። ጥቂቶች ቢሆኑም ነበሩ። ይህም ቢሆን ሙስሊሞችን በተለየ ሁኔታ እንዲታዩ የሚያደርግ አይደለም። ምክንያቱም ከጥንት ጀምሮ እንደተጨቆኑና መብታቸው እንዳልተጠበቀላቸው ያመኑ በርካቶች ከተለያዩ የውጪ ኃይላት እገዛ በመቀበል ጨቁኑናል ያሏቸውን ስርዓቶች ሲታገሉ ነበረ። አንዳንዶች ሙስሊሞች በጥርጣሬ በስጋትና አልፎ አልፎም በጠላትነት ለመፈረጃቸው በቀጥታም ሆነ በተዘዋዋሪ ይህንን መሰል ክስተት ምክንያት አድርገው ለማቅረብ ይሞክራሉ። በተለይ በጣሊያን የወረራ ዘመን ከጣሊያን መንግስት ጋር ተባብረው የሰሩትን በጣት የሚቆጠሩ ሙስሊሞችን በመጥቀስ ምክንያት ሊያደርጉ ይጥራሉ። በዚህ ረገድ እስራኤላዊው ፕሮፌሰር ሃጋይ ኤርሊች በአብነት ሊጠቀስ ይችላል። ይህም የአጼዎችን አሉታዊ ታሪክ ለመሸፋፈን ከመሞከር ወይንም ታሪክን አስታኮ የራስን ስውር ዓላማ ለማሳካት ከመሞከር አይዘልም። ምክንያቱም ሙስሊሞችን ስጋትና ጠላት አድርጎ መመልከት የተጀመረው ከጣሊያን ዘመን በኋላ ሳይሆን ከዚያ በመቶዎች በሚቆጠሩ ዓመታት ቀድሞ ነበር። ከዚህም በተጨማሪ በጣሊያን ዘመን እንኳን ከቀኝ ገዢው ጋር ተባብረው የሰሩት ጥቂት ከአምስት እስከ አስር የነበሩ ሙስሊሞች ተባባሪ ሆነውት ሀገሩን ተቆጣጥሮ መግዛት ከጀመረ በኋላ እንጂ በርካታ የትግራይና የአማራ ባላባቶች ቀኝ ገዢዎችን መንገድ መርተው ወደ ኢትዮጵያ እንዳስገቡ አላደረጉም። ጣሊያንም ሙስሊሞች በነበሩበት ስርዓቶች እንደተጨቆኑ ስለሚያውቅ ነበር አገሪቷን ከተቆጣጠረ በኋላ ሙስሊሞች እንዲቀበሉት የተለያዩ ፖሊሲዎችን ያረቀቀው። ይህ ደግሞ የትኛውም የውጪ ጠላት የሀገር ውስጥ ቁርሾዎችንና ጭቆናዎችን ለራሱ በሚበጀው መልኩ እንደሚጠቀምበት ሁሉ ጣሊያንም ያደረገው ይህንኑ ነበር። ጣሊያን አጼዎቹ በፈጠሩት የአሳደር ክፍተት ተጠቅሞ ተቀባይነትን ለማግኘት ሞከረ። ጣሊያንን ከሰሜን ጀምሮ በተለያዩ አቅጣጫ ሀገሪቷ በቀላሉ እንዲቆጣጠር ያገዘው ይህ ስልቱ ነበር። ለምሳሌ የወራሪው የጣሊያን ጦር ወደ ወሎ ሲቀርብ የወሎን ህዝብ በአጼ ኃይለ ሥላሴ ላይ ለማነሳሳት ሞክሯል። በወቅቱም ጣሊያን በበተነው የቅስቀሳ ጽሑፍ ውስጥ እንዲህ የሚል ይገኝበታል። የወሎ ህዝብ ሆይ፣ የኢትዮጵያ ነገስታት ሁሉ ጊዜ በእናንተ ላይ ግፍ እንደሰሩ ናቸው። ቴድሮስ ፈጃችሁ፣ ዮሐንስ ሃይማኖታችሁን ለወጠ፣ ምኒልክ በኃይል ገዛችሁ፣ ኃይለ ሥላሴ ልጅ ኢያሱንና አባታቸውን ንጉሥ ሚካኤልን አስገደሉ። አሁንም የሸዋ ባለሥልጣኖችን እየተሾመባችሁ ነው። እስከ ዛሬ ድረስ የተደረገባችሁ ግፍ የምትበቀሉበት ጊዜ አሁን ነው። ሀገራችሁንና ራሳችሁን ነፃ ለማውጣት ተነሱ። የጣሊያን መንግስት ከጎናችሁ ቆመዋል። የኢትዮጵያን ታሪክ በጥቂቱ ያነበበ ሰው በርካታ ሙስሊም ያልሆኑ ኢትዮጵያውያን በነበረው ስርዓት ሲበደሉ ከውጭ ኃይላት ጋር በመተባበር ስርዓቱን ለመጣል እንደተንቀሳቀሱ ይረዳል። እንዲያም አንዳንዶቹ ሳይበደሉና መንግስቱን ለመክዳት የሚገፋፏቸው ምክንያት ሳይኖር ነበር ከውጪ ባገኙት እገዛና ትብብር መንግስታቸው ላይ የተነሱት። አላማቸውም እነርሱም በተራቸው ስልጣን ተቆናጠው ለመምራት ነበረ። እንዲያውም አንዳንዶች ዛሬም ድረስ በዚህ መሰል ምክንያት በጥርጣሬ እንዲታዩ ከሚፈልጓቸው ሙስሊሞች ይልቅ በሀገር ፍቅር፣ በፖለቲካ ንቃትና በሀገር ሉዓላዊነት ጉዳይ ከሌሎች የተሻሉ እንደሆኑ በሚነገርላቸው የኢትዮጵያ ነገስታትና ባላባቶች ላይ ጎልቶ የሚታይ ነው። ለምሳሌ የትግራዩን አጼ ዮሐንስ ብንመለከት ንጉሱ ነገስታት ከመሆናቸው በፊት ደጃዝማች ካሳ ይባሉ በነበረ ጊዜ አጼ ቴዎድሮስን ለማጥቃት በናፒየር መሪነት ከመጣው የእንግሊዝ ጦር ጋር ተባብረዋል። ደግሰውና አብልተው አጠጥተው አጼ ቴዎድሮስን እንዲያጠቁ ተባብረዋል። ቀጣዩ አጼ የመሆን መደላደልን ያመቻቹት በዚህ ምክንያት ነበር። አጼ ምኒልክም ገና የሸዋ ንጉስ ባሉበት ጊዜ የአጼ ዮሐንስን ቦታ በመያዝ
ንጉሰ ነገስት ለመሆን ከነበራቸው ፍላጎትና ጉጉት የተነሳ ኢትዮጵያን ሁለት ጊዜ ከወረረው የጣሊያን መንግስት ጋር በሚስጥር በመላላክ የመሳሪያ ድጋፍ አግኝተዋል። እንዲሁም በመጀመሪያውም ሆነ በሁለተኛው የጣሊያን ወረራ ጊዜ የጣሊያን ተባባሪ ሆነው መንገድ እየመሩ ያመጡ ህዝቡ ጣሊያንን እንዳይታገል ያነሳሱ ክርስቲያን ባለስልጣናት በርካቶች ነበሩ። በተለይ በትግራይና በአማራ አካባቢ በስፋት ተስተውሎ አጼ ኃይለ ሥላሴ አዋጅ እንዲያውጁ ጳጳሱም ውግዘታቸውን በተደጋጋሚ እንዲፈጽሙ አስገድዷቸዋል። የወራሪው ጣሊያን ቀጥተኛ ተባባሪዎች ከነበሩት መካከል ለምሳሌ የጎጃሙ ንጉስ የተክለ ሃይማኖት ልጅ የሆኑት ራስ ኃይሉ፣ በደጃዝማች ገሰሰ፣ ፊታውራሪ ገሰሰ ንጉሴ፣ ፊታውራሪ ዘለቀ ካሳ፣ ፊታውራሪ ዘለቀ ወሌ፣ ቀኛዝማች አየለ ኃይሉ፣ ቀኛዝማች መርድ ዋሴ፣ ክብር ብላቴን ጌታ ወልደ ማርያም፣ ነጋድራስ ደስታ ምትኬ፣ ደጃዝማች ታዬ፣ ፊታውራሪ አጥናፍ ሰገድ፣ ከንቲባ ጠና፣ ቀኛዝማች ዘለቀ አሰጌ፣ የመቀሌው ገዥ የነበሩት ኃይለ ሥላሴ ውክሳ እና ሌሎችም ለጠላትነት ተባባሪ ነበሩ። እነኚህ ግለሰቦች ራሳቸው የጣሊያን ተባባሪ ከመሆን አልፈው ወራሪውን ለመመከት ከአጼ ኃይለ ሥላሴ ጋር የተሰለፈውን ህዝብ ከትግሉ መልሰዋል። በዚህ ምክንያት ንጉሱና ጳጳሱ አቡነ ቄርሎስ የውግዘትና የግዘት መልእክት አሰራጭተዋል። በተለይ ለጎጃም ህዝብ አጼ ኃይለ ሥላሴ እንዲህ የሚል መልእክት ለማሰራጨት ተገደው ነበር። የጎጃም ሰው ሆይ፣ ከርስትህ የሚነቅልህ ሚስትህንና ሴት ልጅህን በኃይል እየወሰደ የሚያረክስህ ኦርቶዶክሳዊ ሃይማኖትህን የሚለውጥ ኢጣሊያንን ያህል ጨካኝ ጠላት መጥቶ ሳለ ስለ ሀገርህ፣ ስለ ኢትዮጵያ ነጻነትና ስለ ኦርቶዶክሳዊ ሃይማኖት ደምህን ከማፍሰስ በቀር ሀገርህን ትከዳለህ ብዬ አልጠረጠርኩም። ነገር ግን ደጃዝማች ገሰሰ፣ ፊታውራሪ ታምራት፣ ፊታውራሪ ገሰሰ ንጉሴ፣ ፊታውራሪ ዘለቀ ካሳ፣ ፊታውራሪ ዘለቀ ወሌ፣ ቀኛዝማች አየለ ኃይሉ፣ ቀኛዝማች መርድ ዋሴና ቀኛዝማች ዘለቀ አሰጌ አገራቸው ኢትዮጵያንና ንጉሳቸውን እኔን ከርተው ከዘመቻ መመለሳቸው እንክርዳድ ከስንዴ መካከል እንደሚያበቅል ያህል ነው። ቢሆንም ለጊዜው የሀገርን የጎጃምን ስም ለማጥፋት ነው እንጂ ሌላው ይቅርና ራሳቸውንም ለማዳን እንዳይችሉ አንተው ታውቃለህ። እንደ ደጃዝማች ገሰሰና እነ ፊታውራሪ ታምራትን ተከትለህ ከዘመቻው ወደ ጎጃም የተመለስክ ሰው ሁሉ ጥፋቱ በአለቆችህ በይሁዳዎች ላይ ነው። አንተ አስበህ የሰራኸው ጥፋት አይደለምና ባለፈው ምሬሃለሁ። ነገር ግን የኛን አዋጅ ጥሰው የጳጳሱን ውግዘት አፍርሰውና ሀገራቸውን ኢትዮጵያን ከርተው መሪ ሆነው ከዘመቻው የመለሱህን እነዚያን ጠላቶችን በሄድክበት ስፍራ እየታገልክ ያዝልኝ። ይህን አዋጅ ከሰማህ በኋላ ወታደር በወታደርነትህ እነዚህ ጠላቶችን ተከትለህ ስትወሰልት የተገኘህ እንደሆነ ምህረት የሌለው ቅጣት እቀጣሃለሁ የሚል ነበር። አጼ ኃይለ ሥላሴ በተደጋጋሚ መሰል አዋጆችን ቢያወጡም አብዛኞቹን ሰዎች ከጣሊያን ጋር ማበራቸውን ለማስቆም አልቻሉም። በመሆኑም ሊቀ ጳጳሱ የውግዘትና የግዘት መግለጫ በድጋሚ አወጡ። በውግዘታቸው ውስጥ እንዲህ የሚል መልእክት ይገኝበታል። ይድረስ በጎጃም አውራጃ ላላችሁ የተባረካችሁና የተከበራችሁ በኦርቶዶክሳዊት ሃይማኖት የጸናችሁ ልጆቼ፣ የመንፈስ ቅዱስ ሰላም ከጸሎቴ ጋር ለእናንተ ይሁን። በጎጃም እንደ ይሁዳ የተረገመው ደጃዝማች ገሰሰ ለጣሊያኖች ረዳት ሆኖ መነሳቱን ብሰማ በእርሱ ምክንያት የክርስቲያኑ ሀገር ጎጃም እንዳይጠፋ አስቤ ባላገሩና ወታደሩ የእርሱን ነገር እንዳይሰሙ እነርሱም እንዳይከተሉ እህል ውሃም እንዳይሰጡት በቤታቸው እንዳያሳድሩት ደጃዝማች ገሰሰን ተከትሎ ሀገሩ ኢትዮጵያንና ንጉሠ ነገሥቱን የከዳ ሰው ቢሞት ካህናቱ እንዳይፋቱት በቤተ ክርስቲያንም እንዳይቀብሩት በታኅሳስ 8 ቀን የተጻፈ ውግዘት ቃል ልኬ ነበር። ነገር ግን ደጃዝማች ገሰሰ የከሃዲ ሥራ ሰርቶ እስካሁን በጎጃም አውራጃ
መቀመጡ የኔ ውግዘት ቃል ባይደርሳችሁ ይሆናል እንጂ ደርሷችሁስ ቢሆን እስካሁን በጎጃም ውስጥ ታስቀምጡታላችሁ ብዬ አልጠረጠርኩም። አሁንም ከዚህ ቀደም እንደጻፍኩላችሁ ንጉሰ ነገስቱን የከዳውን ሀገሩን ኢትዮጵያን ለባዕድ ለኢጣሊያ አሳልፎን ለመጸት የተነሳውን ደጃዝማች ገሰሰንና ሌላውንም እንደርሱ ያለውን ካህዲ አትከተሉ። ይህንን ከዚህ በላይ የተናገርኩትም ምክሪንና ቃሌን ባትሰሙ ግን እንደ አሪዮስ አውግዛቸዋለሁ፣ ረግሚያቸዋለሁ። ከዚህም በተጨማሪ ወራሪው ፋሺስት ኢጣሊያ በየጊዜው የኦርቶዶክስ ቤተክርስቲያን ሊቃነ ጳጳስ አድርጎ የሾማቸው አቡን በተለያዩ መድረኮች ህዝቡ ለወራሪው መንግስት ፍጹም ታዛዥና ታማኝ እንዲሆን ይቀሰቀሱ ነበር። ለአብነትም በአዲስ አበባ ራዲዮ እንዲህ በማለት ለህዝቡ ጥሪ አድርገው ነበር። ከሆነው ነገር ሁሉ አለ እግዚአብሔር ፈቃድ የተከናወነ የለምና ኢጣሊያን ስትቃወሙ የተገኛችሁ ሁሉ የአምላክን ፍቃድ ተላልፋችሁ መገኘታችሁ ነው። ስለምን የፈረሰ ቤተክርስቲያን የተሰራ ያረጀ የታደሰ ንጻነትን ያገኘ በኢጣሊያን ጊዜ ነው። ይህንን ሁሉ ውለታ ላደረገልን ለኢጣሊያን መንግስት ታማኞች መሆን ይገባናል። እስካሁን እንደተመለከትነው በርካታ የሰሜን ኢትዮጵያውያን ክርስቲያኖች ለወራሪው ጣሊያን ተባባሪ ነበሩ። ነገር ግን ከዚህ ተነስተን ክርስቲያኖች ወይንም የጎጃም ህዝብ እንዳለ ለቀኝ ገዢው ጣሊያን ተባባሪ እንደነበሩ አድርገን ብናቀርብ እጅግ ስህተት ይሆናል። ምክንያቱም ግለሰቦቹ ሁሉንም ክርስቲያኖች ወይንም የጎጃም ህዝብን አይወክሉምና ሲወቀሱም በነፍስ ወከፍ እንጂ ወደ ቡድን በመለጠጥ ክርስቲያኑን ሁሉ በሚያስመስል ገለጻ ማቅረብ አግባብነት የለውም። ኋላ ላይም ከፊሎቹ ተጠጽተው ከአቋማቸው ተመልሰዋል። በተመሳሳይ መልኩ ጥቂት ሙስሊሞች ጣሊያን ኢትዮጵያን ከተቆጣጠረ በኋላ ተባብረው በመስራታቸው ሁሉንም ሙስሊሞች በጠላት ተባባሪነት በሚያስፈርጅ መልኩ ለማቅረብ መሞከር አግባብነት አይደለም። ኋላ ላይ በዚህ ፕሮግራም ውስጥ እንደምንመለከተው ከአምስት እስከ አስር የሚጠጉ ሙስሊሞች ጣሊያን ኢትዮጵያን ከተቆጣጠረ በኋላ ተባብረው አብረው ሰርተዋል። ከነኚህ መካከል አንዱ የጂማው አባ ጂፋር የልጅ ልጅ የሆኑት አባ ጆቢር አባዱላ ናቸው። ጣሊያን ኢትዮጵያን ሲቆጣጠር አባ ጆቢር እስር ቤት ነበሩ። ጣሊያን ሀገሪቷን ከተቆጣጠረ በኋላ ግለሰቡ የመጨረሻው የጂማ ንጉስ እንደነበሩና በቀዳማዊ ኃይለ ሥላሴ እንደታሰሩ ጣሊያን ሲረዳ ከእስር ቤት ፈተው በጂማ ገዢነት ቦታቸው ላይ መለሷቸው። ጉዳዩም እንዲህ ነበረ። የጂማ መንግስት በ19ኛው ክፍለ ዘመን መጨረሻ ከማዕከላዊ መንግስት ንጉሰ ነገስት ምኒልክ ጋር በተደረገ ስምምነት ማዕከላዊ መንግስቱ በጂማ መንግስት የውስጥ ጉዳይ ጣልቃ ላይገባ፣ ጂማም ለምኒልክ በየአመቱ ቋሚ ግብር ለመገበር ተስማምተው አመት ቆጥሮ ግብሩን ያስገባል። ከአባ ጂፋርና ከቀዳሚው ምኒልክ ሞት በኋላ የማዕከላዊ መንግስትነቱ ስልጣን የተቆናጠጡት አጼ ኃይለ ሥላሴ ስምምነቱን በመጣስ በጅማ የውስጥ ጉዳይ ጣልቃ ከመግባት አልፈው የመጨረሻውን የጅማን መሪ ሱልጣን አባ ጆቢርን ከስልጣን በማውረድ ለጅማ ገዥ መደቡ። ድርጊቱም በመሪውም ሆነ በጅማ ህዝብ ዘንድ ተቀባይነት በማጣቱ በ1925 በጅማ የህዝብ አመጽ ተቀሰቀሰ። አመጹን ለመስበር የአጼ ኃይለ ሥላሴ መንግስት ሱልጣን አባ ጆቢርን አሰረ። ታስረው እያሉም ጣሊያን ኢትዮጵያን ተቆጣጠረ። የህዝቡንም ድጋፍ ለማግኘት ሲል ጣሊያን አባ ጆቢርን ከእስር ፈተው በጣሊያን ስር ሆነው ጅማን እንዲመሩ አደረገ። አባ ጆቢርም ተስማምተው መሪነታቸውን ተቀበሉ። አባ ጆቢር በዚህ ተግባራቸው ያጠፉት አንዳች ጥፋት እንደሌለ ያምኑ ነበረ። ውድና የተከበራችሁ የፈንኪም ሬዲዮ አድማጮቻችን፣ በስጋትና በጥርጣሬ የሚታዩ ዜጎች በሚል ርዕስ ሳቀርብላችሁ የነበረው የዛሬው የፍኖተ እስላም ፕሮግራማችን በዚሁ ይጠናቀቃል። ኢንሻአላሁ ተዓላ ታሪኩ ግን በዚሁ አያበቃም። አላህ ከፈቀደ የዛሬ ሳምንት የሚቀጥል ይሆናል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ረህማን ጠብቃት ሐበሻን ሐበሻን የቢላልን ሀገር
የነነጃሽን በዝነት አይን ህያት አንተው ያ ረህማን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረህማን ዓለም መሸጨለመች ምድሪቱ ደመናውም ከፋ ራደ ሰማይቱ ባህሩም ተቆረ ረገፉ አበቦች ፀሐይቱም በረታች በሀበሻ ልጆች ኑሮ ልኳ ናረ ከሰው ልጅ በላይ ኒዕማው ያነሰ ሲወር ከሰማይ ግዜሬት ሆና አኺራ ተረስቶ ከዲን ሲኮን ሆና اللهم صل على محمد وآل محمد يا مسلمين صلوا عليه صلى الله عليه وسلم Funkim Tube ወደ ቻናላችን ሲመጡ ቪዲዮዎቻችንን ላይክ ማድረግና ቻናላችንን Subscribe ማድረግ እንዳይዘነጉ። Funkim Tube